بسم الله الرحمن الرحيم جمرا اسمي الشيخ نور حسين ياسين بالالهو انوار مسجد اكابنن يالن اهون عد السلام بلو يميتاوق اكابنن يالن يها ككتمه مقله تقلالا تلاق مسجد يميبال يتاوق مسجد يها انوار مسجد يبالال نا اهون يالن يا نبي عليه الصلاه والسلام ولاده ويدمو لدت ياكبرن نون يالن معناتنا زي المسجد لا يمكبروا علامه يا ولدستا نو للنبي عليه الصلاه والسلام دستا مغلطاتين نو የደስታ መግለጫ ያደረግነን ያለን ያው እዚ ተሰባስበን ከታላላቆች መሻይኾች ከዑለማዎች ከሽማግሌዎች ከህፃኖች ተሰባስበን እዚ ለነብዩ አለይሂ ሰላቱ ወሰላም መውሊድ የደስታ መግለጫ እዚ ተሰባስበን ያው ምክር ደሞ እየተሳሰጠን ምክር አንዱ ለአንዱ ምክሪ ያሳለፍነን ያለን ማለት ነው እዚ አካባቢ መጀመሪያው ያው የነብዩ አለይሂ ሰላቱ ወደሳ እየቀራን ነው በርዘንጅ የሚባል አለ ከዛ ደሞ ሙንዝማ ቢባላለ ሙንዝማ ደሞ የነብዩ አለይሂ ሰላቱ ወሰላም አወላላዳቸው ነብዩ አለይሂ ሰላቱ ወሰላም እንዴት አድርገው ነው ያደጉ እንዴት አድርገው ነው የተወለዱ መቼ ነው የተወለዱ ነብይነትሳ መቼ ቀን ነው የተሰጡ በመቼ ወራት ነው የተሰጡ ብለን በዚህ መበግለጫ ያደረግነን የምንገኘው እዚህ መስጂድ ማለት ነው አሁን ያለው ሰዓቱ የምግብ ሰዓት ነው ወይ ደሞ የቁርስ ሰዓት ነው በቃ ተቀላላ ታላቁ ተናሹ ዓሊሙ ጃሂሉ ሁሉ ሀፍታም ደሃ ሳይል ያው ተሰባስበን አንድ ወን በአንድ ሰሃን አብረን ምንበላው ያው ይሄ ሁሉ ምንድነው ፍቅር ያመጣል መሐባ ያመጣል አንድነት ያመጣል ተሰባስበን አሁን በቃ በአንድ ላይ ሆነን ነው ይሄ የነብዩ አለይሂ ሰላቱ ወሰላም መውሊዱም እናሳልፈው ተሰባስበን እንዳሁን ሆነን እናሳልፈው መውሊድ ማለት ነው የመጨረሻው እንኳን ለነብዩ አለይሂ ሰላቱ ወሰላም ወላዳ የጠቅላላ ሙስሊም ኢትዮጵያ በፍላይ ደግሞ በትግራይ የሚገኝ ከትግራይ ውጪ ያሉ ሙስሊሞች ጠቅላላ ለነብዩ አለይሂ ሰላቱ ወሰላም ወላዳ እንኳን በሰላም አደረሳችሁ ይያልኩ መላእክቴ ማስተላልፍ ወዳለሁ።